አርእስተ ዜና በምስራቅ ሸዋ ስምንት ኦርቶዶክሳውያን በግፍና በጭካኔ በታጠቁ ኃይሎች መገደላቸው ተገለጸ በባህር ዳር ሀገረ ስብከት ሊቀሊቃውን ስማኮነ መላክ ሲያስተምሩበት የነበረው ጉባኤ ቤት መበተኑ ደቀ መዛሙርቱ ገለጹ የኢትዮጵያ ጀግኖች አርበኞች ማኅበር በትላንትና ውለት ልዩ የበዓል መርሃ ግብር አካሄዱ ሰላም ጤና ይስጥልን የተወደዳችው የንቁ ሚዲያ ቤተሰቦቻችን እንደምንሰነበታችው ከንቁ ሚዲያ የዕለቱን መረጃዎች ወደ እናንተ እናደርሳለን ከመረጃዎቹ ጋር እኔ ዲያውቆን ሙላት እንዳለውና ማኅደር አመልክተውነን አብራችሁን ቆዩ በመጀመሪያም አርእስተ ዜና ሶደር ትሌ የሚገኘው የቅዱስ አግናጢዎስ መንፈሳዊ ኮሌጅ ከመቀሌ ፍሪምናጦስ መንፈሳዊ ኮሌጅ ጋር የተፈራረመውን የስምምነት ፊርማ የቤተ ክርስቲያንን ልዕልና እውቅና የነሳ ድርጊት መሆኑ ተገለጸ በሲዩዲን ስቶልኮም ሶደርትሌየም የሚገኘው የቅዱስ አግናጢዎስ መንፈሳዊ ኮሌጅ በስሩ ካሉት ሴሚናሪቲዎች መካከል አንዱ የተዋህዶ ሴሚናሪ ሲሆን በኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያን ግሪክ ሀገሮች ሀገረ ስብከት እና በመንፈሳዊ ኮሌጅ መካከል ሰፊ ውይይት ተደርጎ በጸደቀውና በተፈራረመው ደንብ መሰረት የሴሚናሪው የበላይ ጠባቂ ሀገረ ስብከቱ ሊቀጳጳስ ብጹ አውነ ኤልያስ እንደሆኑ በግልጽ መቀመጡ ሀገረ ስብከቱ የ2016 ዓ አመታዊ ጠቅላላ የሰበካ መንፈሳዊ ጉባኤውን አድርጎ ባወጣው የአቋም መግለጫ ላይ ገልጿል በመሆኑም ኮሌጁ ከቅድስ ቤተ ክርስቲያኗ ጋር በሚያደርጋቸው ግንኙነትና ድጋፍ ሲደረግለት የቆየ ከመሆኑም በላይ እንደማሳያ ከዚህ ቀደም የኮሌጁ ልዑካን ቡድን ኢትዮጵያ ባደረገው ጊዜ በመንበረ ፓትርያርክ የነበረው ቆይታ የሰመረ እንዲሆን ሀገረ ስብከቱ ሁኔታዎችን ማመቻቸቱንም በመግለጫው ጠቅሷል የታወቀው ይፋዊ አሰራር ይህ ሆኖ ሳለ የኮሌጁ የበላይ ኃላፊ ከሀገረ ስብከቱ መንበረ ጵጵስና መዋቅር እውቅና ውጭ መቀሌ ከሚገኘው ፍሪምናጦስ መንፈሳዊ ኮሌጅ ጋር በአካል ተገኝተው ስምምነት እንደተፈራረሙ ለማወቅ መቻሉንም አካሄዱም የሀገረ ስብከቱና የኮሌጁ ነባር ስምምነት የጣሰ የቤተ ክርስቲያን ልዕልና እውቅና የነሳ ብቻ ሳይሆን በትግራይ በሚገኙ አህጉረ ስብከት የተከሰተው የቀኖና ጥሰትን ለማረም ቅዱስ ሲኖዶስ እያደረገ ባለው ጥረት ላይ አሉታዊ ተጽዕኖ የሚያሳድር ብሎም ከህገ ቤተ ክርስቲያኖች ለሚንቀሳቀሰው አካል እውቅና የሚሰጥ መሆኑንም ጠቅሶ በድርጊቱ በእጅጉ ማዘኑን ሀገረ ስብከቱም ገልጿል በመጨረሻም ተፈረመ የተባለው ሰነድ ከናካሄዱ በጥብቅ እንቃወማለን ያለ ሲሆን ኮሌጁም ይህንን ህገወጥ ድርጊት እንዴት ለምን እንደፈረመ በአስቸኳይ የጽሁፍ ማብራሪያ እንዲሰጥ እንጠይቃለንም ብሏል የኢትዮጵያ ኦርቶዶክስ ተዋዶ ቤተክርስቲያን ቤተ ክርስቲያን መንበረ ፓትሪያሊክ ጠቅላይ ቤተ የውጭ ግንኙነት ክፍል እየተዳከመ በመምጣቱ በተደጋጋሚ እንደዚህ ያሉ ቤተ ክርስቲያን አደጋ ላይ የሚጥሉ ነገሮች እየተከሰቱ ይገኛሉ ለአብነት ያህል ራሳቸውን የትግራይ መንበረ ሰላማ በማለት የሚጠሩት አካላትና ሌሎች ህገወጥ ቡድኖች በተለያዩ ጊዜያት የተለያዩ እድሎችን ማግኘት መቻላቸውንና በቅርቡም በግብጽ በተካሄደው የኦሬንታል አብያተ ክርስቲያናት ስብሰባ ላይ በቦታው በተቀመጡ አካላት ዳኝነት ሳትወከል መቅረቷ ለድክመቷ የቅርብ ምሳሌዎች ናቸው በመሆኑም የመንበረ ፓትርያርክ ውጭ ግንኙነት ክፍል በአስቸኳይ አሰራሩን ካላስተካከለና ና ለቤተ ክርስቲያኗ ትኩረት ሰጥቶ ካልሰራ ከላይ የተጠቀሰውን ችግሮች ጨምሮ በርካታ ግንኙነት እስከ መቋረጥ የሚደርስ የቤተ ክርስቲያኗን ልዕልናም የሚያወርድ ስሟን የሚያጎድፍና አገልግሎቷን የሚገዳደርም ይሆናልም ተብሏል በባህር ዳር ሀገረ ስብከት ከት ሊቀ ስማ ከሆነ የነበረው ጉባኤ ቤት መበተኑን ደቀ መዛሙርቱ ገለጹ ባህር ዳር ሀገረ ስብከት ከት የአራቱ ጉባኤያት ማስመስከሪያ የሆነው ሊቀ ስማ ከሆነ ሲያስተምርበት የነበረው ጉባኤ ቤት አደጋ እንደተጋለጠበት ደቀ መዛሙርቱ ሚዲያ ማዕከል ገልጸዋል የባህር ዳር ሀገረ ስብከት ጽህፈት ቤት መንፈሳዊ ኮሌጅ በመክፈት ሰበብ የጉባኤ ቤቱን ቦታ ቀምቶ ደቀ መዛሙርቱ ካለፈው አመት ጀምሮ አመቱ ሙሉ የኮሌጁ ሀላፊዎች ተደርገው በተሸሙ ሰዎች ደቀ መዛሙርቱን የማዋከብ ስራ ሲሰራ መቆየቱን ጨምረው ገልጸዋል የኮሌጅ ሀላፊ ሆኖ በተሸሙት ግለሰቦች በምግብ መመገቢያ አዳራሹ ሳይቀር ጥበቃ አቁሞ በገዳሙ ያልተደመደ ስርዓት አምጥተው ቤተ ክርስቲያን ውስጥ የስስት መንፈስ ለማስረጽ እየሰሩም ተመልክተዋል ሲሉ አክለው ደቀ መዛሙርቱ ገልጸዋል በተጨማሪም በዚህ አመት ምንም አይነት ደቀ መዛሙርት መቀበል እንደማይችል ጉባኤ ቤቱ መምህር መመሪያ መተላለፉን የጉባኤቱ መምህርና ደቀ መዛሙርቱ ገዳሙን በማልማት ለገዳሙ ትልቅ አገልግሎት ሲሰጡና ሀገረ ም ምንም ድጋፍ ሳያደርግ ም በላይ ብዙ ሊቃነ ጳጳሱ መጥተው እንኳን ለመጎብኘት ጊዜ እንዳልነበራቸው ነው ደቀ መዛሙርቱ የገለጹት በአሁኑ ወቅት ደቀ መዛሙርቱ በግፍ መንባረራቸውን ሊቀ ሊቃውንት ስማ ከሆነ መልአክ መሰደዳቸውን ከደቀ መዛሙርቱና ከሌሎች አማኞች ለመረዳት ተችሏል በጉዳዩ ላይ ማብራሪያ እንዲሰጡን የሀገረ ስብከቱ ጸሀፊና ተወካይ ዋና ስራ አስኪያጅ እንዲሁም የኮሌጅ ቦርድ ሰብሳቢ መልአከ ብርሃናት ፍሳሃ የጠየቅን ሲሆን አሁን እየተባለ ያለው ነገር ሁሉ ፈጽሞ ሀሰት እንደሆነ ለደቀ መዛሙርቱ ሁለት መምህራን ተቀጥሮ እየተማሩ ይገኙ እንደነበረ ምግብና መሰል አስፈላጊ ነገሮች በሀገረ ስብከቱ ተሸፍኖላቸው ትምህርት እንዳላቋረጡ ገልጸው ነገር ግን ለጊዜው ለእረፍት ወደ የቤታቸው መሄዳቸውንም ገልጸዋል መምህራቸው ሊቀሊቃውን ስማክ መላክ መልአክ ተሰደዋል የሚለው ፈጽሞ ሀሰት መሆኑን የሶስት ወር የስራ ፍቃድ ጠይቀው በሊቀ ጳጳሱ ተፈቅዶ ከሀገር እንደወጡ ገልጸው ይህን አይነት የሀሰት ረጃማን እንደሚያስተላልፍ እንደማያውቁና አግባብ እንዳልሆነ ተናግረዋል በዚህ ዘገባ ላይ የሊቃሊቃውን ሊቃውንት ስማ ከሆነ መልአክን አስተያየት ለማካተት ያደረግነው ጥረት አልተሳካም የኢትዮጵያ ጀግኖች አርበኞች ማህበር በትላንትና ሁለት ልዩ የበዓል መርሃ ግብር አካሄዱ የኢትዮጵያ ጀግኖች አርበኞች ማህበር በትላንትና ለት ለጀግኖች ማህበር የባል ልዩ መርሃ ግብርና የምሳ ግብዣ በቅድስ ስላሴ አዳራሽ አድርጓል የማህበሩ ፕሬዝዳንት አርበኛ ዳንኤል ጆቴ ባደረጉት የመክፈቻ ንግግር እንደገለጹት ሀገራችን ሰፊናት ዛሬ እንደዚህ የተሰበሰብ ሰላም ስላለ ነው ስለዚህ ሁላችሁም በውስጣችሁ ሰላም ፈጥራችሁ ማህበሩን አጠናክረን ለቀጣዮች እንድናስረክብ መሆን አለበት አባቶቻችን ለእኛ የሰጡን አደራ ጠብቀን ያሉንን ችግሮች በጋራ በመነጋገር መፍታት ከአዲስ አበባ ወጥተን ወደ ሌላ ክልሎችም እየሄድን ደግሞ ሌሎች አገልግሎቶቹንም እያደረግን ነው በዚህ ማህበር ውስጥ ያለ ነው ሁሉ ስለ ሰላም እያወራንና እየሰራን መቀበል አለብን ለወደፊትም የአርበኞች አባቶች ኑሮ እየተሻሻለ እንዲመጣ እንሰራለንም ብለዋል በመርሃ ግብሩም ብፁ አውነ ማርቆስ የሐዋርያው ተልኮ ስብከተ ወንጌል መምሪያ ኃላፊ ተገኝተው ለጀግኖች አርበኞች መልእክት አስተላልፈዋል በመልእክታቸውም ሀገር የሚባለው አባቶች ናቸው ዛሬ የምናየው ነገር እኛን የሚወክል አይደለም ስለዚህ ይህንን ታሪክ ማስቀጠል አለብን እያንዳንዳችሁ መጽሐፍ ናችሁ ልጆቻችሁንም መምከር አለባችሁ ሃይማኖት ማጠንከር ሀገር መውደድ እንደዚህም ባሉ መርሃግብሮች ደግሞ መልእክቱን ይዘው የሚሄዱ ወጣቶች ትውልዶች ያስፈልጋሉ እነርሱንም በማካተት ሀገራችን መገንባት አለብን በማለት ወቅቱ በአለመስቀልን የምናስብበት እንደመሆኑ መስቀል የሰላም ምልክት እንደሆነ ሁሉ እኛም በአኑ ስናከብር ለሀገራችን ሰላም እንዲሰጠን መጸለይ ና ስለ ሰላም መናገር መዘመር አለብን በማለት አባታዊ መልእክትም አስተላልፈዋል በምስራቅ ሸዋ ስምንት ኦርቶዶክሳውያን በግፍና በጭካኔ በታጠቁ ጽንፈኛ ኃይሎች መገደላቸው ተገለጸ ምስራቅ ሸዋ ሀገረ ስብከት በሎሚ ወረዳ ቤተ ክህነት በሙዳ ቅዱስ ገብርኤል አጥቢያ ስምንት ኦርቶዶክሳውያን በግፍ በጭካኔ ለጊዜው ማንነታቸው ባልታወቀ በታጠቁ ጽንፈኛ ኃይሎች በግፍ መገደላቸው ተገልጿል በሙዳ ሰንቀሌ ቀበሌ በሙዳ ቅዱስ ገብርኤል አጥቢያው የሚገኙ ኦርቶዶክሳዊያን ክርስቲያኖች በታጠቁ ኃይሎች ቅዳሜ መስከረም 18 2017 ዓ ም ሌሊት ከየቤታቸው በመልቀም ይዘቸው የሄዱ ሲሆን ጀቢሳ በሚባል አነስተኛ ወንዝ ስር በግፍ የሰማትነት ጽዋ እንዲቀበሉ አድርገዋቸዋል በቦታው የደረሰው የፌድሪ ሀገር መከላከያ ሰራዊት አስከሬ ናቸው በክብር በማንሳት በቅዱስ ገብርኤል ቤተ ክርስቲያን አሳርፈዋቸዋል የምስራቅ ሸዋ ሀገረ ሰብከት ሊቀ ጳጳስ ብፁ አባታችን አቡነ ጎርጎሪዎስ በክስተቱ የተሰማቸውን ሀዘን ገልጸው በሀገረ ስብከቱ እየተበራከተ የመጣውን የንጹሀ ግድያ በማስመልከት ከሚመለከታቸው የምስራቅ ሸዋ ዞን አስተዳዳሪዎች ና ከዞኑ የጸጥታ መዋቅር ጋር ሰፊ ውይይት ያደረጉ ሲሆን ለአካባቢው መመናና ለአደጋ ተጋላጭ ናቸው ተብሎ በሚታሰቡ ቦታዎች ሁሉ ጥበቃና ከለላ እንዲደረግ በአጽንወት ጠይቀዋል የዞኑ አስተዳዳሪ ና የዞኑ የጸጥታ መዋቅር ይህ ዜና ከተሰማበት ጊዜ ጀምሮ ለዞኑ የጸጥታ ኃይል ስምሪት በመስጠት በአካባቢ የሚገኙ የጸጥታ ኃይሎች ለጊዜ ማሰር በማጣራት ስራና በአካባቢ ኦፕሬሽን ስራ እያካሄዱ መሆኑ ተገልጿል በኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያን በአዲስ አበባ ሀገረ ስብከት በመሳለሚያ ቅድስ ማርያም ካቴድራል በትላንትና ሁለት የእመቤታችን አመታዊ በዓል ተከብሮ አለ በመሳለሚያ ቅድስ ማርያም ካቴድራል የእመቤታችን አመታዊ በዓል የተከበረ ሲሆን በእለቱም የቅዳሴው መርሃ ክብር ከተጠናቀቀ በኋላ የቃል ኪዳኑ ታወት ውደት ካደረገም በኋላ ለእለቱ የሚስማማ ማወረብ በአባቶች እንዲሁም በሰንበት ትምህርት ቤት ወጣቶች ቀርቦ በደብሩ ዋና አስተዳዳሪ በመላከ ጻይ አባ ገብረ ኢየሱስ ትምህርት ወንጌልና ቃለ ምዕዳን ተሰጥቶ የበአሉ ፍጻሜ ሆኗል። የመቤታችን ምልጃና በረከት ይደርብን አሜን ብዙሀን ማርያም አመታዊ ክብረ በአል በአር ሀገረ ስብከት በጂን ካቤኔሪ ደብረ ምጥማ ቅዱስ ድንግል ማርያም ቤተ ክርስቲያን በርካታ ምእመናን በተገኙበት በደማቅ ሁኔታ ተከብሮ የዋለ ሲሆን እለቱን አስመልክቶ የሀገረ ስብከቱ ዋና ስራ አስኪያጅ ቶማስ አባስ ምረት ቃለ ምዕዳን እና ቡራኬ ከሰጡ በኋላ የባሉ ፍጻሜ ሆኗል የተወደዳችሁ ተመልካቾቻችን ለዕለቱ የያዝናቸው መረጃዎች ያስደመጥናችሁን ይመስሉ ነበር መረጃዎቹን ወደ እናንተ በማድረስ ቆይታ ያደረግነው እኔ ዲያቆን ሙላት እንዳለውና ማህደር አመልክተው ነበርን ከቀሪዎቹ የንቁ ሚዲያ መርሃግብሮች ጋር ቆይታ አድርጉ እያልን እኛ ከወዲሁ ተሰናበትን ቸር ሰንብቱ